to work. Get to work.
እግዚአብሔር በቃሉ ፈቅዶ ያጸና እንዳይኔ ብለን መሳሳና ሀገሬ ለኔ እናቴና ይባርከው ምድሯን አንዳርድ ያኑሮ ሳይደ ይኑር በሰላም ዘመን ሳይቋቁም ወገኔ Oh, my God.
እሺ ውድ ተማሪዎች እንኳን ለብሔር ብሔረሰቦች ቀን በሰላም አደረሳችሁ። ሁላችሁም የዚህ ክብረ በዓል አባላት ስለሆናችሁ ደስ ብሎናል። በተለይ ራሶች ይሄን ግቢ እጅግ በጣም አድምቀውታል እንደምታዩት። ስለዚህ ሁላችሁም በተሰባዊ በሆነ ጨዋነት ይሄንን ፕሮግራም በአክብሮት እንድትታደሙና የላችሁኝም እንመኛለን። መልካም ጊዜ። አመሰግናለሁ። ጓደኛዬ ሁሌ ተዘጋጀ አንድ ልዩ ፕሮግራም አለ። በቤተሰብ አካዳሚ ታሪክ ተደርጎ የማያውቅ ልዩ ፕሮግራም። ይህ ፕሮግራም የኢትዮጵያን አንድነት፣ የኢትዮጵያን አንድ መሆን የሚያሳይ ነው ብለን እናምናለን በራሳችን። እናንተም እንደዛ እንደምታምኑ ተስፋ እናደርጋለን። ፕሮግራሙ የፋሽን ትርኢት ነው። የፋሽን ትርኢቱ የሚካሄደው በእያንዳንዱ ግሩፕ እንደዚህ በሚያምር ልብስ ተውቦ እናያቸዋለን። ሁሉም የየራሳቸውን የባህል ልብስ እዚህ ጋር መጥተው ያስተዋውቁልናል። ስለዚህ በቀጥታ ወደ እሱ ፕሮግራም እንሄዳለን። Thank you.
ዳግም እንደገና አሜሪካም አለ አውሮፓም አቀረ እዚያው እስከብቶ ሁሉን ያዳረሰ ቱሪስቱን በሙሉ እዚያው ያደረሰ የፈረስ ጭራ መሳየ ሊባቦር ቡና ከዩ ገባን ፈልቆ ከዛው ገብረጅና እየተወደደ ኢትዮጵያንም ደግሞ በደንብ ያሳደገ ተወዳጅ ቆንጆ ሻይ ካሻችሁ መሸመት ጎመሩን ጋለ ነው ልዩ የኢትዮጵያ በይሉባቡር የሚገኘው የያዩ ገባን ይፈጥሮ ቡናና ደንን ጨምሮ የሴሊኑኑና የገብረጅና ጥቅጥቅ ደኖች የዓለም መተንፈሻ ሳምባ ናቸው። በዓለም ይሉባቡር ከምትታወቅባቸው ምርቶች መካከል ቡና ዋነኛው ነው። ከጥሬ የሚመረት ዝባድም አታቁ የሚገዛን ሽቶ እምታዳንቁ ሂዱ ይሉባቡር ይሉባቡራ ሽቶ ይላል ሸንተረሩ ጋራው። በይሉባቡር ከሌሎች የተለዩ አለባበሶች አላቸው። ከነዛ መካከል ለምሳሌ ሴቶች የሚያደርጉት ቀሚስ ወያላችሁ ከሆነ ምላሹ በመጨረሻው ፕሮግራማችን ላይ ይገኛል። ወደዛው እየጋበዝናችሁ እኔና ቤቲ ግን ከዚህ እንሰናበታለን። መልካም ጊዜ። ኖ ፎልቻ አይ ሰገልተማ ገርባ ሰግለም ቦረና ጭንቾ ጉራቺ ጠፌት ፉማ ያረቢ ነጋን ውልጭቴ ነጋን ወልቺ ጀበናን ጨማ ሙቲ አወቅኛቲ ጀማ አፋን ዋኑ ቤክሲሲ ዋንጫሉ ዋን ወልና ኖ ኢፌኑዊ አኒ ሬቲ ያዋቁ ጉቲ ያሁ ጌ አዳም ለረንታ ሆጂ ዚላሃድ ነይሁማ ዚጂጂኔሆ ጌ መትፌ ቀራዋጌ አንግሩ። በድጋሚ እንኳን ለ16ኛ የብሄር ብሔረሰቦች በዓል አደረሰን አደረሳችሁ። እኛው ክለን የቀረብነው የሐረር ቡድን ሲሆን ስለ ሐረር ባህል እስኪ አንዳንድ ነገር እንበል። ስለ ሐረር ባህል ከመውራታችን በፊት ስለ ሐረር ህዝብ አንዳንድ ነገር እንገራት። የሐረር ህዝብ በአፍሪካ ቀንድ ከሚኖሩ ህዝቦች መካከል አንዱ ሲሆን በኢትዮጵያ በመስራቅ ሐረሪ ክልል ውስጥ በስፋት ይኖራል። የሐረሪ ህዝብ በአብዛኛው ከ200,000 እስከ 300,000 ብዛት በኢትዮጵያ ውስጥ ያላቸው ሲሆን ኢትዮጵያ ውስጥ ለብዙ ዘመናት በፍቅርና በመተባበር በጋራ ኖሯል። እሺ በመቀጠል ስለ ሐረር ባህላዊ አለባበስ እናወራለን። የሐረር ህዝቦች ባህላዊ አለባበስ ውበት ያለው ሲሆን ከወንዶቹ ስንጀምር ጀለቢያና ሰደር ያረጋሉ። የሚጫሙት ጫማ ደግሞ ሸበጥ ይባላል። ከቆዳ የሚሰራ ነው። የሴቶቹ አለባበስ ደግሞ ያላገባች ወይም ልጃገረድ ሴት አስላስ የሚባለውን ልብስ ስትለብስ
ያገባችሁ ደግሞ ባምቢ ወይም ሽቲ የሚባለው ሰፋ ያለ ልብስ ይለብሳል። ልዩነቱ
ሽቦ አሁዬ የመሳሰሉትን መጥቀስ እንችላለን። ይህ ህዝቡ የሚኖርበት አካባቢ በሰሜን እንደርታ፣ በደቡብ ያጁ፣ በምስራቅ አፋር እንዲሁም በምዕራብ ላስታ ይዋሰናል። ከተሞቹ ስም ለመጥቀስ ያክል አላማጣ፣ ቆቦ፣ ኮረም፣ ማይጨው፣ መሆኒ፣ ጨርጨር በመባል ይታወቃሉ። ራያ ቆቦ በአሁኑ ሰዓት ወረዳ ሲሆን ማዕከሉ ቆቦ ነው። በስሙ በብዙ ቀበሌዎች አሉ። ለምሳሌ 07 አባሪ አንዷ። የራያ ብሔረሰብ አለባበስን ስንመለከት የራያ ሴቶች ላይ ያለባበስ ዋሻሻማ፣ ቡፌ፣ መቀነስ፣ ሸራቶና ትፍትፍ የሚባሉ ቀሚሶች ሲሆኑ ሁለት መቀነቶች አሉት። የመዋቢያ ጌጣጌጣቸውም ለእጃቸው አምባር፣ ለጆሮቸው ጉትቻ፣ ጥምዝ የሚባል ደግሞ ጌጣጌጥ ይጠቀማሉ። የራያ ሴት የምትጠቀመው ጉል ኩል ከገበያ ላይ ተፈልጎ ተገኝቶ ይፈጭና ከወር በፊት ተዘጋጅቶ በሚቀመጥ ሰርኩት በተባለ ኩል ነው። ይህ ሰርኩት የሚባለው ኩል የዶሮ ላባን በመጠቀም አይናችንን እንቀባለን ማለት ነው።
የጸጉር አሰራራቸው ደግሞ ድርማሞ፣ ግልብጭ፣ ሹሩባ፣ ጋሜ፣ ጉበዝ እና ቆንጆ የተባሉ የጸጉር አሰራሮች ናቸው። ጠጠር ውጠው ቃል ተግባብተው ሚዜ የሚባል ቡድን ይመሰርታሉ። የዚህ ቡድን አባል የሆኑ ወንዶች አንዳቸው ከሌላቸው ጉል መሆኑን ከወንድም በላይ የሚተማመኑ ናቸው። ለዚህ ማሳያነቱ የሚከተለውን ግጥም ሲገጥሙ ይስተዋል። ምን ይጨንቀኝ ብዬ ወሬ እጠይቃለሁ፣ ጀግናው የራያ ልጅ እንዳይሸሽ አውቃለሁ። አርኬ ባለንጀሬ ማምነው፣ እሱም ጥሎኝ አይሸሽ እኔም አለምነው። አንዳቸው የላቸው ያላቸውን እምነት ይገልጻል።
በዓል በሰላም አደረሳችሁ። ኢትዮጵያ ከ80 በላይ ብሔር ብሔረሰቦች በሰላም በፍቅርና በመተሳሰብ የሚኖርባት ሀገር ናት። ከነዚህም ውስጥ እኛ ትግራይን ለማቅረብ ወደድን። ትግራይ በኢትዮጵያ ሰሜን ክፍል የሚገኝ ከተማ ነች። በሰሜን ከኤርትራ፣ በምዕራብ ከሱዳን፣ በደቡብ ከአማራ ክልልና በደቡብ ምስራቅ ከአፋር ክልል ጋር የሚዋሰን ነው። ከአዲስ አበባ 46 ኪሎ ሜትር ርቀት ላይ ትገኛለች። ይህንን ለማስቀረት ወላጆች ሴት ልጆቻቸውን ከትምህርት ቤት ያስቀሩ ነበረ። በዚህ ምክንያት ሴት ልጅ ከወንድ እኩል ተምራ የመግባት መብት ተነጥቃ ነበረ። በአሸንዳ ቀን ግን ይህ የለም። ሴት ልጅ ነፃ ነች። የወላጆቹን ፍርሃት የለባቸውም። የአሸንዳ ሴቶች የቡድን ስራን ይማራሉ። We'll be right back.
አሸንዳው ዝዋዜ ይሄን ይመስላል። እንዴት ነበር? የትግራይ ባህል ብዙ ባህላዊ ምግቦች ቢኖሩት እኛ ግን ተህሎ እንዳቀርብ ወደደ። ከአሰራሩም ጀምር ተህሎ ሽንኩርት፣ ቲማቲም እና በርበሬ በማቅረበት ጀምራል። ኩሌቱ ከተቅማላ በኋላ ጋሳው ከውሃ ጋር በመቀላቀል ተህሎን እንጠቀልላለን። ኩሌቱን መሀል በማረከብ ተህሎን ተራችን ዳ ላይ ማስቀመጥ እናቀርባለን።
በሸዋ ምንጃር የሚገኝበት ሀገር ነው። ስለ ምንጃር ምን ይባላል? እስቲ መርምሩ ይባላል። ስለ ምንጃር የጌቶቹ ምሳ የት አገኝሻለሁ በወድቅ ብነሳ ብሏል አንድ የምንጃር ሰው ሲገጥሙ ሚስታቸው ተቀምጣ። ስለ ምንጃር ሲናገር ምንጃርን የሚያል እስቲ ሀገር መርምሩ፣ ሐምሌ ማርያም ድረስ ይታያል ክምሩ ይባላል። ይህ ስል ስለ ምንጃር ሰው ወዳድ፣ አስተናጋጅ፣ ስራ ላይ ታታሪና ጦር ሲመጣ መካች ህዝብ ነው። በጣሊያን ወረራው ብዙ ጀግና አፍርታለች። ተላሶ ንጉሥ አጽቀላቅም የተወለደው ምንጃር መቆሮች ቤተክርስቲያን ነው። በዚህ ምክንያት እንጀራ ሆኖ የምግባቸው ነው። ምክንያቱም ጤ ሳይመርቱ ያለ ምንጃር ነው። እመን እንግዳችሁ ቀምሳችሁ ይህቸሁ አገር ለሽጣችሁ እንዲህ ካላችሁ ደግሞ ምንጃር ከአዲስ አበባ ተነስቶ በደብረ ብርሃን በኩል 130 ኪሎ ሜትር ርቀት ያለው ሲሆን በሞጆ ደግሞ 143 ኪሎ ሜትር ይወስዳል። በምስራቅ በደቡብ በምዕራብ ኮሮና ጋር ይዋሰናል። ዋና አንዳንድ ከተሞች አለባት። ኢራንቡቲና ባልቻ የሚባሉ ሲሆን የጥምቀት በዓልን በሰፊው ታከብራለች። ኢራንቡቲ 44ቱም ታቦታቶች ይወጡበታል። ቀጣዩን ጥምቀት ማክበር ከፈለጋችሁ ኢራንቡቲን ጋብዣለሁ። ጅጌ የሚባል የሚታወታ ሞግሳለች ሴቷ። በገበሬ እጆቹ አካሌን ዘገነው፣ ልቤን ከንፋሱ በመሹ በተነው፣ በጸደይ በበልጉ ከደረሰ አስመራው፣ ምንጃር ማሰጣጣት አይደለም ወይ ስራው ትላለች። እሱም እንዲላታል አገሯ ቅርብ ነው ከርቀት ቢለካ፣ አጀቦ የመታደል ሸንኮሬን አትለካ፣ ሸንኮሬን አትለካ ያች የደፈረችኝ፣ እስካሁን ያመኛል ልቤን የመታችኝ ይላል። እንግዲህ ሁለቱ ከተፈላለጉ በኋላ ሴቷ ቤት ሽማግሌ ይላካል እና እናስብበት ይባሉና ይመለሳሉ። ሁለተኛ ጊዜ ሲላክ እሽታ ይገለጻል። ለሶስተኛ ጊዜ ለፍጥምጥሙ ቀን ሰርጉ የሚወሰንበት ቀን ነው። ምንጃር ከሌሎቹ አካባቢዎች ለየት በሚያደርግ ሁኔታ ወንዱ ሴቷ ቤት የሚሄደው ከሌሊቱ 6 ሰዓት ላይ ነው እና ሰብሮ ይገባል። ጥሎሽ እዛኑ ቀን ነው የሚሰጠው ወደ ሴቷ ቤተሰቦች። ሴቷ ቤተሰብ ጋር ሲሄዱ አናስገባም ሰርገኛ እደጅተኛ እያሉ ለወጉ ይጨፍራሉ። ሰብሮ ይገባል፣ ሙሽሪትን ይወስዳታል። ሲነጋጋ ምርቃት ተቀብለው ይወጣሉ። ግን የሙሽሪ ቤተሰቦች ሙሽራዋን እንዲሉታል፣ የእኛ ሙሽራ ኩንስንስ አትሄድም ባጋሰስ አምጣላት አውቶቢስ ይሉታል። እሱም ያቀን ተዘጋጅቷል፣ ይጠብቃል። ተያይዘው ወደ ቤተሰቦቹ ቤት ይሄዳሉ። ትልቅ ድግስ ተዘጋጅቷል። ሰርጉ ይቀጥላል። I'm not afraid of the dark.
Yeah.
Nagya, Jarsi Nagya, Rati Nagya, Hilmi Nagya.
ነገያ ጀልቴ ነገያ ሁዱ ነገያ ሄሩምቱ ነገያ ባን ነገያ ቹምቱ ነገያ ሩሞሁንዲ ነገያ አርዘዋዳ ነገያ ሰዋዳ ነገያ እስኒል ማንቴና አጋቴ ሰንሙድ ነጀተኒ እስኒል ሙደዳ ሁጉደዳ እላጉረ እስኒ በነ በላዳ ተለ ሂሮ ሀራቡላ ደባና ካልች ሙዳቲ ሙድ ሙድ ካባ ለጉምባ Chaljilo chaljilo ya mojila chaljilo chaljilo ya mojila chiro ratiro beya mojila oya toni gataya mojila choni kormi go beya mojila kormi go ber mudaya mojila oramsan mojila Thank you.
ዳኞች ሆነን ነው እንግዲህ ቆየነው። በጣም ተቸግረን ነበር፣ በጣም ለመምረጥ ማለት ነው። በተመሰሳይ ነገር ሆነና በጣም ትንሽ በሆነ ነገር አንድ ላይ ቀርቡልን ብለን እንደገና ባያችሁት መልክ ነው እንግዲህ የለየናቸው ማለት ነው። እንግዲህ ሁሉም ቤስት ናቸው፣ ሁሉም እውነቱን ለመናገር ሁሉም ግሩፕ ቤስት ነው። ግን ያው መምረጥ አንዱን ግድ ስለሆነ ግሩፕ 12 ወይም ደግሞ 12ኛ ግሩፕ አሸናፊ ነው።
Ethiopia, mother to
I'm sorry.